ሰላም ጤና ይስጥልን ውድ ተመልካቾቻችን በዛሬ ወቅታዊ መሰናዷችን አገራዊ ምክክር ላይ ውይይት እናደርጋለን በተለይም እስካሁን አገራዊ ምክክሩ አዎች ከማቋቋም ጀምሮ የሄደበትን ርቀት በሂደቱ የተመዘገቡ መልካም የሚባሉ ጉዳዮችን እንዲሁም እስካሁን ያጋጠሙ ችግሮችንና መውጫ መንገዶቹ ምንድናቸው በሚሉ ጉዳዮች ላይ ውይይት ለማድረግ ሁለት እንግዳዎችን ገብዘናል እንግዶቼ ዶክተር ሄኖክ ስዩም በህዝብ ተወካዮች ምክር ቤት ጽፈት ቤት ምክትል ዋና ጸሐፊ ና ዶክተር ራሄል ባፌ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ናቸው እንኳን እንደና መጣችሁ እንደ መነሻ እንዲሆነን ኢትዮጵያ በጣም ብዙ ዘመናትን የተፈተነች አያሌው ጣውረዶችን ያለፈች ሀገር እንደሆነች እናውቃለን በዘመናት ሁሉ ፈታኞቿ የወደቀች ሲመስላቸው እየበረታች እየተነሳች ያፈረሷት ሲመስላቸው የበለጠ እየተገነባች እዚህ የደረሰች ሀገር እንደሆነች ሁላችንም እናውቃለን ነገር ግን ፈተናዎቹ አልቆሙም አሁንም በጣም እየተጠናከሩ መልካቸውን እየቀየሩ እየተፈታተኑም ስለሚገኙ እንደ አንድ ግዙፍ ወይም ደግሞ ትልቅ አማራጭ ተብሎ የተያዘው ደግሞ በወሳኝ ጉዳዮች ላይ ብሔራዊ መግባባት ፈጥረን በአንድነት ቆምን ድረስ የሚመጡ ፈተናዎቻችንን መሻገር መንገዱን ቀላል ያደርግልናል በሚል እምነት አገራዊ ምክክር አካታቸውን አገራዊ ምክክር ለማድረግ ኮሚሽን ተቋቁሞ ከሞላ ጎደል ጅምር የሚባሉ ነገሮች እየተሰሩ ይገኛሉ እና እስኪ እስካሁን እየተኬደበት ያለውን ሁኔታ እንዴት ትገነዘቧቸዋላችሁ እንዴት ትታዩቸዋላችሁ ከዶክተር ራሄል ጀምር እስካሁን ያለው ከአዋጁ መነሻ ልጀምር ወደኋላ ያለውን እንተውና አዋጁ ድራፍት ከተደረገበት ሰአት ጀምሮ ያለው የመንግስትን ፈቃደኝነት ና እዚህ ሀሳቡን የራሱ አድርጎ ገዝቶ ለረዥም ጊዜ ከኢህደግ ጊዜ ጀምሮ ከህወሀት በመሪነት የነበረበት ሰአት ላይም ቅቡልነት ያላገኘውን የብሔራዊ መግባባት ጥያቄ መግዛት መቻሉ ትልቁ መነሻችን ነበረ ና ወደ ኮሚሽኑ ምስረታ ሲኬድ በጎ ሳቢ ነበረን መነሳቱም ያ ነገር እስከዛ ድረስ ደግሞ በመንግስት አግባብ መሄዱም ጥሩ ግብአት ነበረ እና ፎርኔት ደግሞ በሀገር ደረጃ አክሰብታንስ ካገኘ መንግስት የገዛው ነገር ፍጥነትም ይጨምራል አፈጻጸሙን በኋላ ትግበራው ላይ የሚያግዛል እና በዚህ የፖለቲካ ፓርቲዎች የተቻለንን ኢንት እያካተትን ለመሄድ ጥሩ ይታ ላይ የደረስንበት ነበረ። ከመንሻው ጀምሮ ባለው ነገር ግን የነበረን አንዳንድ አንድ ማለ መስማማቶች ምንድናቸው ካላችሁ ለህዝብም ግልጽ መሆን ያለበት አካታች አልነበረም። የፖለቲካ ፓርቲዎች በዚህ ፕሮሰስ ውስጥ ድርሻ አልነበራቸውም። ድርሻ አልነበረንም። ኦፍ ኮርስ ለመገናኘት ችለናል ከአንዴም ሁለት የሶስቴ እንደዚህ ነገር ግን የሀሳብ ልዩነቶች ቦታ አልነበራቸውም እና ሂደቱ ውስጥ ያ እንዳለ ሆነው ግን እስከ ኮሚሽን መቋቋም ድረስ ተኪዷል አሁን ኮሚሽን ደግሞ ከተቋቋመ በኋላም እንደገና ኮሚሽነሮቹ እንዴት ፕሮሲድ እናድርግ በሚል ስራ ላይ እንጌጅ አርገው እናያለን ግን ከመነሻ መስተካከል ያለበት እሹ ስላለ እሱ ላይ እየተነጋገርን ነው መነሻውን በዚህ መልኩ ብናይ ብናይና ወደፊት ያለውን ነገር ደግሞ አብረን የምናየው ይሆናል ዶክተር ኖት በሰፊው ሂደቱም ላይ ስለነበራችሁ እናንተ ምን ይመስል ነበር እንዴት ነው ዛሬ ላይ የተደረሰው ለውም ቢያብራሩል አመሰግናለሁ እንግዲህ ይህ የኢትዮጵያ ሀገራዊ ምክክር ኮሚሽን ለመቋቋም አዋጅ ከወጣበት ጊዜ ጀምሮ ኮሚሽኑን ለማዋቀር በነበሩት እስከ መጨረሻ ሌት ድረስ የሚያዋቅረው ኮሚቴ ሰብሳቢ ሰረቻ ሰርቻ ለሁ እና አዋጁ ሲወጣ እንግዲህ ከሌሎቹ በኢትዮጵያ ህዝብ ተወካዮች ምክር ቤት ከሚወጡ አዋጆች በተለየ መልኩ አሳታፊ የነበረ አዋጅ ነው የተለያዩ የህብረተሰብ ክፍሎች የፖለቲካ ፓርቲዎችን ጭምሮ የተሳተፉበት ሀሳብ አይሰጡትበት ሀሳብ የሰጡበት ብቻ ሳይሆን የሰጧቸው ሀሳብ ተቀባይነት አግኝቶ በአዋጅ ውስጥ እንዲጠቃልሉ የተደረገበት እና የኢትዮጵያውያን ይሁንታ እንዲያገኝ ሊያስችል በሚችሉሉ ህብረተሰቡ የተሳተፈበት ና ሀሳቡም ተቀባይነት ያገኘበት አዋጅ ሆኖ ነው የወጣው በኋላ ላይ ለአብነት የትኞቹ ሀሳቦች ናቸው በፖለቲካ ፓርቲዎች ተነስተው በሲቪክ ሶሳይሪ ተነስተው ተቀባይነት አግኝተው የተጠቃለሉት የሚለው መናገር እንችላለን አዎጅ ከወጣ በኋላ እንግዲህ ቀጥታ ይሄድ ነው ኮሚሽኑ እንዴት ይቋቋም የሚለው ነው ኮሚሽኑ እንዴት መቋቋም እንዳለበት አዋጁ አስቀምጧል ስለዚህ አዋጁ ያስቀምጠውን መሰረት በማድረግ የኢትዮጵያውያን ይሁንታ የሚሰጧቸው ሊቀበሏቸው የሚገቡ ኮሚሽነሮች መሆን አለባቸው ስለዚህ ይህን እንዴት አድርገን ነው ማስጌድ ያለብን የሚለው ላይ በደንብ ነበር ያሰብ ነው ስለዚህ አዋጁ ይህን ስልጣን የሚሰጠው ኮሚሽኑ የቋቋ ስልጣን የሚሰጠው ለህዝብ ተኳሽ ምክር ቤት አፈ ጉባኤ እና ጽፍት ቤታቸው ነው ስለዚህ አፈ ጉባኤው ይህንን የኮሚሽነሮች ምርጫን አስመልክቶ ኮሚቴ አዋቀሩ ሶስት አባላት ያሉት ኮሚቴ እና ምንድን ያደረግ የመጀመሪያ ነገር እንዴት አርገን ጥቆማ እንቀበል የሚል ነው እነማን መጠቆም አለባቸው የሚለው መስፈርተዋል አዋጁ ላይ ምን አይነት ሰዎች ናቸው መጠቆም የሚ ስለዚህ እነህ መስፈርቶች ታሳቢ ያደረገ ጥቆማ እንዴት እንቀበል የሚል አሰብን ቅጽ አዘጋጀ መጀመሪያ መስፈርቶቹን በትክክል መግለጽ የሚችል ኢትዮጵያዊነታቸውን የፖለቲካ ፓርቲ አባል አለመሆናቸውን የውጭ ሀገር ዜጋ አለመሆናቸውን በወንጀል ተከስብ አልተፈረደባቸው መሆናቸውን እና ወዘት የሚሉ መስፈርቶችን ያሟሉ ሰዎች እንዲጠቆሙ ቅጽ አዘጋጀን ይህን ቅጽ ካዘጋጀን በኋላ በተለያዩ መገናኛ ዘዴዎች የምክር ቤቱን ድረ ገጾች ና ሶሻል ገጾች በመጠቀም እንዲሁም የተለያዩ በኢንዱስትሪ ሚዲያዎች በመጠቀም ህዝቡ ጥቆማ እንዲያደርግ ማስታወቂያ ያስነገርን ቅጹንም እንደዚሁ በሶሻል ሚዲያ ና በድረገጽ ላይ ጫነን። በአካል መቶ መጠቆም የሚችል ሰው ካለም እንደዚሁ መቶ መጠቆም እንዲችል ነገርን ማለት ነው ስለዚህ በዚህ መንገድ በርከት ያሉ ጥቆማዎችን ተቀብለናል እነህ ቅጾች እንግዲህ ቅድም እንዳልኩት ከአዋጁ የወጡ መስፈርቶችን ያስቀምጠና በዚህ መስፈርት መሰረት ትክክለኛ ጥቆም አድርግ ያለው ብሎ እያንዳንዱ ጠቋሚ ይፈረምበት ነው በርካታ ጥቆማዎች መጥተዋል አንዳንዶቹ በዛ ቅጽ መሰረት የተሞሉ ስላልሆኑ ዲስኳሊፋይ ያደረግ ናቸው ናቸው ከዛ ውስጥ ግን በደንብ በቅጹ መሰለ የተሞሉትን ቅጾች በመስፈርቱ መሰረት 632 ጥቆማዎችን አደራጅተናል ይህ ማንኛውም ኢትዮጵያዊ የፖለቲካ ፓርቲዎችም እንደ ጋራ ምክር ቤት በተናጠል የሚሆን ይችላል ማንም ይህ ማየት ፈልጋሉ የሚ ኢትዮጵያዊ ጽፈት ቤት መቶ ማየት ይችላል ሁሉም ማንድ ጥቆማቸው ፊርማቸው ከጠቋሚዎቹ ፊርማ ጋር ተደራሽቶ ተቀምጧል አንድ ይሄ ነው ይህንን ካደረግን በኋላ እንግዲህ የሚፈለገው 11 ሰው ነው በአዋጁ መሰረት ስለዚህ 11 ሰው ለመምረጥ የመጀመሪያ ዙር እስ ሀይልቪል የተሻለ በአዋጁ መሰረት አንዱ ከአንዱ ምችብ ይበላለጣል ና የተሻለ መስፈርቱን በለጠ መንገድ የሚያሟሉትኞች ናቸው ብለን 7ት ሰዎችን መረጥን ማለት ነው ከዛ በኋላ ምንድነው አዋጁ የሚለው ዜጋ ልብ ማለት ያለብን ከ14 የማያንሱ ሰዎችን ለምክር ቤት አቅርቦ ያጸድቃል ነው የሚለው 11 ናቸው የሚጸድቁት ግን ከ14 ሰዎች የሚመለመሉ ናቸው እኛ ግን ሰፋ ለማድረግ ፑሉም የሰዎችን ምርጫ ሰፋ ለማድረግ 42 ሰዎች ያደረስን ከ75 42 አደረስን 42 ከደረስን በኋላ የ ሰዎች ፕሮፋይል ይፋን ያደርገው ለህዝብ አስተያየት እንዲሰጥበት ከዛም ባሻገር ለሲቪል ማህበረሰብ ለሃይማኖት ተቋማት እና ለጉባኤቸው ለፖለቲካ ፓርቲ የጋራ ምክር ቤት ለተለያዩ ተቋማትም እንደዚሁ አድርሰናል ያ ብቻ አይደለም ጠርተናል ጥሪ አድርገን በህዝብ ተጓዮች ምክር ቤት ግቢ ውስጥ ባሉ አዳራሾች አርባ ሁለቱ ሰዎች ላይ ሀሳባቸው እንዲሰጡ አድርገናል የፖለቲካ ፓርቲዎችም የሲቪል ማብራትም የሃይማኖት ጉባኤ አባላትም ከክልልም ታዋቂ ሰዎች የአገር ሽማግሌዎች የሃይማኖት መሪዎች የተገኙበት መድረክ ነበር እዛ መድረክ ላይ ስለዚህ አርባ ሁለቱ ሰዎች በምስፈርት እንደተመረጡ እነኝን አርባ ሁለት እንዴት እንደቀነስ ናቸው እና እንዳመጣ ናቸው ቅደም ተከተሉ በደንብ ብሪፍ አድርገን ሰዎቹን አሳየን ማለት ነው እና ዛሬ የተለያዩ ሀሳቦች ተነስተው ነበረ። አንዱ ሀሳብ የፆታ ስብጥር ያንሳል የሚል ነበር ሌላው እድሜ በድሜ ገፋ ያደርጉ ሰዎች በዙበት የሚል ነበረ አንዳንዱም ደግሞ ማሳሳቢያ የሚመስል ኢትዮጵያዊ ያልሆኑ ሰዎች እንዳይቀለቀሉ ማጣራት ይደረግ የሚል የፖለቲካ ፓርቲ አባላት እንዳይቀላቀሉ ጥንቃቄ ይደረግ የሚል እንደዚህ አይነት አስተያየቶች ማሳሰቢያ የተሰጥተው ነበረ እነኝን ያዝን ከዛም እንደገና በኋላ የተከበሩ የምክር ቤቱ አፈ ጉባኤ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ና ምክትል ሰብሳቢ ጠርተው ቢሮቸው ረዝም ላለ ሰዓት በነኝጮች ላይ ውይይት አድርገዋል እና ውይይት አድርገው የሰጡት ሀሳብ ቅድም ካልኩት ሀሳብ የተለየ አይደለም እንደዚህ እንደዚህ ነገር እንዳይኖር ጥንቃቄ ይደረግ የሚል ነው የተለያዩ ባልደረሻ አካላት የምናወያየው ለፎርማሊቲዝም ብለን ፕሮሲጀር ለመጠበቅ አይደለም በትክክል ግብአት የሚሆን ነገር ወስደን ለመጠቀም ነው እና የተሰጡ አስተያየቶች እውነት ነበሩ ለምሳሌ ፆታ ስብጥር ላይ በጣም ጥሩ አልነበረም አርባ ሁለት ውስጥ ያሉት ጥቂት ሴቶች ናቸው ለምሳሌ በእርግጥ ይህ መነሻው ምንድን ነው ከተጠቆሙት ውስጥም ብዙ ሴቶች አልነበሩንም ለነገሩ መጀመሪያ ላይ ጥቆማ ከተደረገ በኋላ አራዘምን ለአንድ ለአስር ቀን ለአስር ቀን ስናራዝም ነው እንደውም ተጨማሪ ሴቶች ናገኘ ነው ስለዚህ አርባ ሁለት ውስጥ በቂ ሴቶች ስላልነበሩ የሴቶችን ተዋጽ ወይም ጽ ተዋጽ ለመጨመር ስንል ከሰ አምስቱ አመጠን አንፈልግም ይህን ስራ መስራት አንፈልግም የሚሉም አገኘን አስወጣን ይሄ ሁሉ መስፈርት ነው ፈቃደኛ መሆን አለብ ይላል መስፈርቱ አወጩ ላይ ስለዚህ እነኝን አወጣንና ከሰ አምስት ውስጥ መጀመሪያ መረጥ ናቸው ከልኩ ሰ አምስት ውስጥ ተካ ናቸው 42 ውስጥ አመጣናቸው ማለት ነው ሁለት ውስጥ ካመጣን በኋላ ልክ መጀመሪያ 42 የመጀመሪያ ምርጥ ናቸው ለህዝብ ይፋ እንዳደረግ ነው ይፋ አድርገን አደረገጻችን ላይ ቼክ ማድረግ ይቻላል ስለዚህ ይፋ ቱን የተለየ ነገር ስለዚህ ና ቀረበ አፈ ደግሞ አማካሪዎች አዋጁ ይፈቅዳል ከኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊው የሲቪል ማህበራት ፕሬዚደንቱ ጥምረት ፕሬዚደንቱ የፌዴሬሽን ምክር ቤት አፈ ጉባኤ የጠቅላይ ፍርድ ቤት ፕሬዚዳንት አማካሪ ሆነው ከእነሱ ጋር የተመካከሩ ከአርባ ሁለቱ እነህ የተመረጡ ጭ ኮሚሽነሮችን ለምክር ቤት አቅርበ አጸደቁ ማለት ነው ፕሮሰሱ እንግዲህ በዚህ ደረጃ ግልጽ አሳታፊ አሳታፊነቱ ደግሞ ፕራክቲካሊ የተሰጡ ሀሳቦችን ኢንኮርፖሬት ያደረገ አካሄድ ነበር የነበረው ለማለት ነው ዶክተር ሄኖክ ሲገልጹ ከነበሯቸው ነጥቦች አኳያ ሂደቱን የተመለከተ እንደ ፖለቲካ ፓርቲ የጋራ ምክር ቤት እነዚህ እነዚህ አካሄዶች ትክክል አልነበሩም የሚሏቸው ሀሳቦች ካሉ አማካሪ አድ ለማድረግ አዋጁ አይፈቅድም አፈ ጉባኤው ፌቨር አድርገው ነው እነዛን ሰዎች ያካትቱስ ሲያካትቱ ደግሞ ሜይን ስቴክ ማየት አልቻሉም ነበር ከሲቪክ ሶሳይቲ ከቤተ ክርስቲያን ከሃይማኖት አባቶችም እንዳካተቱ ጠቅሰዋል ግን ሞስትሊ የአንድ ፓርቲ አባል ወይም ወገንተኛ የሆኑትን ነው የመረጡት ለምሳሌ የፌዴሬሽን አፈ ጉባኤ ከጠቅላይ ፍርድ ቤት ሀላፊ እንደዚህ አይነት ነገሮች እነሱ ጋፖች ናቸው ግን አሁን እሱ ላይ ኮምፕሌን ለማድረግ አይደለም አሁን ያን ስቴጅ አልፈናል ኤኒዌይስ አሁን ያለውን ስቴጅ እንዴት አስተካክለን እንሂድ ላይ ነው የጋራ ምክር ቤቱ እየተወያየም እንደገና ደግሞ ወደ ጠረጴዛ ዙሪያ ነውና እንነጋገር እያልን ያለ ያለንበት ደረጃ ላይ ሆነን ነው አዋጁ ሪስፔክት እንዲደረግ ነው ምንጠይቀው አዋጁ ላይ ከአዋጁ መሄድ እፈልጋለሁ ለህዝብም ግልጽ እንዲሆን የሀሳብ መሪዎችና የህብረተሰብ ክፍሎች መካከል የፖለቲካ ፓርቲዎች መካከል ንግግሮች እንደሚኖሩ ያስቀምጣል መሰረታዊ በሆኑ አገራዊ ጉዳዮች ላይ አካታች አገራዊ ምክክሮችን ማካሄድ ይላል ከገሌ በስተቀር የሚል የተገለለ ነገር አዋጁ አያሳይም መንግስት እና ባለስልጣናቱ በተለያየ ጊዜ እየወጡ እገሌ ይሳተፋል እገሌ አይሳተፍም ይላል ከአዋጁ ይጻረራል ሰፊ ቅብልነት ያለው ተቋም ማቋቋም አስፈላጊ ናቸው የሚለውን ያሰምራል አዋጁ ነገር ግን እሱ ላይ ቼክ ማድረግ እና ለአዋጁ መገዛት መንግስት ሲያሳይ አናይም እነዚህ አርባ ሁለቱ ተመርጠው ሲመጡ ደግሞ የመንግስት የረዥም ጊዜ ባለስልጣናት ነበሩ ስም መጥቀሱ ስላላስፈለገ ነው እንጂ አስፈላጊ ከሆነ ሶስት አራት ስም ከ 1 ሁለት አመት በላይ የመንግስት ማእከላዊ ኮሚቴ አባላት ሆነው የኢህአደግ የመሩ ደግሞ በሚኒስትርነት በአምባሳደርነት የሰሩ ስለ እነዚህ ሰዎች ታሪክ ሳያቅ ነው አፈ ጉባኤው ጽፈት ቤት አጣርቶ ያቀረባቸው ማለት አልደፍርም ይሁን የሀገራዊ ምክክሩ መርሆች አንቀጽ ሶስት ላይ አካታችነት ግልጽነት ተአማኒነት ምክንያታዊነት ገለልተኛ አመቻች ወዝ ተርፈ ዲሞክራሲና የህግ በላይነትን ያከበረ ይላል ሪስፐክት አልተደረገም አንቀጽ ስድስት ሶስት ላይ የኮሚሽኑ አላማ ምን ነበር ብለን ስናይ አዲስ የፖለቲካ ስርዓት ለመፍጠር በሚያስችል አግባብ ውይይቶች እንዲካሄዱ ስርዓት መዘርጋት ይላል ስለዚህ አሮጌው ስርዓት የማደራደር የመስራት ስራውን ትቶ እጁን ሰብስቦ ወደ አዲሱ ስርዓት ለመሄድ እንደ ውይይቱ ባለ ድርሻ አካል መምጣት እንዳለበት እዚህ ጋር ያስቀምጣል ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮቻችንን ምናይበት ነው ይላል አንቀጽ ስድስት አንቀጽ አምስት የዚህ ሪዛልት ለሀገራዊ መግባባትና ጠንካራ ቅቡልነት ያለው አገረ መንግስት ለመገንባት እነዚህ መርሆቹ ጽኑ መሰረት መጣያ ሚንስ ናቸው ብሎ ያስቀምጣል ሁላችንም የምንስማማበት አሁን መነጋገር የምንፈልገው በዚህ ኮንቴክስት አዋጁን ሪስፐክት የምናደረግበት ሁላችንም ስለ ኮሚሽነሮች ሲናገር የህዝብ ተወካዮች ምክር ቤት የሹመት ውሳኔውን የሚሰጠው የቀረቡት እጩዎች በዚህ አዋጅ አንቀጽ 13 ስር የተቀመጡ መስፈርቶችን ያሟሉ መሆኑን በማረጋገጥ ነው ይላል ይሄ የፓርላማውን ሀላፊነት ነው 13 ምን ይላል ዜግነቱ ኢትዮጵያዊ የሆነ ሁሉን ሃይማኖቶች የተለያዩ ብሔሮችን ብሔረሰቦችንና ህዝቦችን በእኩል አይን የሚያይ ይላል ይሄ በጣም የሰፋ ነው ይሄን ማረጋገጥ የሚቻለው በተግባር ብቻ ነው በዛ መልኩ ብናልፍ የማንኛውም ፖለቲካ ፓርቲ አባል ያልሆነ ግልጽ የወጣ ውገናም ያላቸውን የሚያካትት እንደሆነ ያሰፍራል ለሀገራዊ መግባባት ጉልህ አስተዋጽኦ ሊያበረክቱ የሚችሉ ዚስ ኦኬ ግን በህዝብ ዘንድ አመኔታ ያላቸው ይላል አንቀጽ አስራ ሶስት ሰባት ከባድ ወንጀል ተክሶ የጥፋተኝነት ውሳኔ ያተላለፈበት ወዘተ እነዚህን ያሟላ ይላል አስራ አንዱን ሲያረጋግጥ ይሄ ግዴታ ነበረበት የተወካዮች ምክር ቤት ይህንን ግዴታውን አልተወጣም የኮሚሽነሮች አሰያየም ላይ አሁንም የሚዘጋጀው አንቀጽ አስራ ሁለት ንስ አንቀጽ ሶስት ላይ የሚዘጋጀው የእጩዎች ዝርዝር የጾታና ሌሎች የብዝሀነት መገለጫዎች ታሳቢ ያደረገ መሆን ይኖርበታል ይላል ይህን የጋራ ምክር ቤቱ አቅርቦ ተቀባይነት አላገኘም አሁን የምንለፍ ብቃት ካላቸው የሴቶች ቁጥር ጥቂት ቢሆንም የወጣቶች ቁጥር ጥቂት ቢሆን ባይካተትም የተወሰነ ደረጃ ላይ አለውና አትልስት አንድ ሰው አለ ከወጣቶች ሶስት ሰዎች ከሴቶች አሉ እንደዚህ ነገር ሆኖም ሪፕሬዘንት ተደርገን እንሂድ ኦኬ ግን እዚህ ላይ ለህዝብ ተወካዮች ምክር ቤት በጥያቄ መተው የምፈልገው አሁንም ወደኋላ ሄደው ማረም ምንም ክፍት ስለሆነ ነው ሹን ማነሰው አምባሳደሮች ሚኒስትሮች ከፍተኛ ተሿሚዎች ዛሬም ላይ ከፍተኛ አማካሪዎች እነዚህ የመንግስት ተሻሚዎች እዚህ ውስጥ አሉና እነዚህ ስርአቱን የሚዘውሩ ቁልፍ ሰዎች እዚህ ውስጥ አሉና ለምን እኒ አላለም ይሄን የተሰጠውን አዋጁ የሰጠውን ሀላፊነት አልተወጣም የተወካዮች ምክር ቤት ስንቀጥል ይሄ ከዚህ ጋር የተያያዘ ነው የኮሚሽኑ ገለልተኛና መልካም ስም ና ክብር የሚያጎድፍና ውጤታ ማነቱን የኮሚሽኑን ማለት ነው የሚያሰናክል የሚያደርግ ከኮሚሽኖቹ ውስጥ ይገለላል ይላል ግን ኦረዲ እዛ ውስጥ የተዘፈቀ አባልም ሲኖር ኮንሲደር አልተደረገም አሁን ክፍተት ይሰጣል አዋጁ ና በዛ ክፍተት መንግስትም ማረም ይችላል ፖለቲካ ፓርቲዎችም ሲቪል ማህበራትም ሲቪክ ማህበራት የሀገሪቱ ምሁራንም መምጣት ይችላሉ በዚህ አዋጅ አንቀጽ 13 የኮሚሽኑን ገለልተኛነትና ገለልተኛነትና ቅቡልነት ያረጋገጠ ሆኖ በዚህ አዋጅ አንቀጽ 13 ስር ከተመለከቱት መስፈርቶች ውስጥ በሹመት ወቅት ኮሚሽነሩ ያላሟለው መስፈርት መኖሩ ከተረጋገጠ ይወገዳል ይላል ለምን አሁን በሹመቱ ወቅት ያላሟሉ ብዙዎች አሉና በስም መጥቀስ ስላልፈለግኩ ብቻ ማልፋቸው ይሄ አዋጅ አሁንም ሊተገበር ይገባል ነገሮቹ መታየት አለባቸው አሁን ያለንበትን ይሆነን በዚህ አንቀጽ ደግሞ ሌላ ማነቁ አሁንም ለአፈ ጉባኤው ጽፈት ቤት መተው የምፈልገው ምንድን ነው አንቀጽ 16 ንዑስ አንቀጽ ሁለት ላይ በዚህ አንቀጽ ንዑስ አንቀጽ አንድ ማለት ከላይ የጠቀስኩት አሁን 13ን ያላሟላ ይወገዳል የሚል ማንኛውም ዜጋ ማስረጃ ካለው በማስረጃ ባለው ወገን ጠያቂነት የቀረበ ማመልከቻ አሳማኝ ነው ተብሎ አፈ ጉባኤው ተቀብሎ ለህዝብ ተወካዮች ምክር ቤት የሚያስተላልፈው ጥያቄ ወይም ከአንድ ሶስተኛ በማያንሱ የህዝብ ተወካዮች ምክር ቤት አባላት አነሳሽነት ይሄ ጉዳይ ከተነሳ እንደሚቀየሩ ያስቀምጣል ግን አሁን እዚህ ላይ ለዜጎች መብት የሰጠ ይመስላል ማንኛውም ማስረጃ ያለው ወገን ይላል ይሄ ከህዝብ ሊመጣ ይችላል ገሌ ቢነሳልን ይሄ ይሄ ማስረጃ አለ የስርአቱ መሪ የነበረ ጊዜ አስፈጻሚ የነበረ ጊዜ ይሄ በደል ደርሷል ይሄው ማስረጃው ለምሳሌ ዳኛ ከሆነ ዳኛ በነበረበት ጊዜ ስርአቱ ሲያስር ሲያኮላሽ ሲገል አካል ጉዳተኛ ሲያደርግ አቤት ብለው ያልተፈረደላቸው ሲሞቱ ደግሞ ደመከል በሆነው ስለመሞታቸው የፍትህ በላይነት ያልተከበረላቸው ቢኖሩና ማስረጃ ቢያቀርቡ ያ ሰው ያንን አስፈጻሚ የነበረ ሰው ለኢትዮጵያ ሲባል ለህዝብ ሰላም ሲባል ከዛ ውስጥ መውጣት ይችላል ይላል ግን ያንን ያንን የህዝብ ባለመብት አያደረግም ይሄ አንቀጽ አንቀጽ 16 ሁለት ምን ይላል አፈ ጉባኤው ካመኑ ይላል ከተገዙ ከተገዙና ስርአታቸውን ካስበለጡ እና ከሀገር አይ ይሄ ያላሳመነኝም ብሎ ማሰር እንድችሉ ተደርጎ ገብቷል ይሄንንም ከአዋጁ እንዲነሳ ካነሳ ናቸው እሹ የሚካተት ነው ይሄን ካልኩ በዚህ አንቀጽ 16 ና 17 መሰረት ኮሚሽነር ከሀላፊነት ሲነሳ ወይም ሲለቅ በሌላ ይተካል ይላል አሁንም መንግስት በዛ አግባብ የመተካት መብት አለው እነዚህን ነገሮች ይዘን አሁን ካለንበት እንዴት እሄድ ላይ ነው መነጋገር ያለብን በኋላ ወደ ዶክተር ራሄልም ስመለስ እያሰቡበት እንዲቆዩ ለምሳሌ ለአፈ ጉባኤው ካመኑበት ተብሎ የተሰጠው በአዋጅ የተደነገገው ከህዝብ ተወካዮች ምክር ቤት በላይ በሀገሪቱ ጉዳይ ላይ ስልጣን ያለው አካል አለ ወይ አፈ ጉባኤውንስ በምን አይነት መመዘኛ ነው ህዝብ መርጧቸው እዛ የተቀመጡ የምክር ቤት አባላትን ለአንድ ፓርቲ ብቻ እንደሚወግኑ ኮንክሉድ ማድረግ የሚቻለው ሚለውን እያሰቡ ቆዩኝና ዶክተር ራሄል ያነሷቸው ከአንቀጽ 13 12 እና ሌሎችም ጋር ተያይዞ አዋጁ እየተጣሰ ነው በአዋጁ አካሄድ ላይ ልዩነቶች ቢኖሩንም አዋጁ ጸድቋል ስለዚህ ከዛ በኋላ የአዋጁን ተፈጻሚነት ስለሆነ መከታተል የሚገባንና ማስፈጸምም ያለብን እሱን ስለሆነ እዛ ላይ ሰፊ ክፍተቶች አሉ እያሉ በተለይ ከኮሚሽነሮቹ ከ11 ኮሚሽነሮች ጋር በተያያዘ ሀሳቦችን እያንሸራሸሩ ነበረ እናንተ ጋር የደረሱ ነገሮች አሉ እየተከሄደባቸውም ርቀት ካለ እንደገና የተገቢነቶች ውስጥ ጥያቄ የሚመጡት ቀርበውላችሁ ከሆነ በምን መንገድ ነው እየተስተናገዱ ያሉት የሚለውን ብናይ ይህ የኢትዮጵያ ሀገራዊ ምክክር ኮሚሽን እና ኮሚሽኑ እንዲሰራ የሚፈልገው ጉዳይ የኢትዮጵያውያን ጉዳይ ነው ኢትዮጵያውያን ማለት ደግሞ ሁሉም ዜጎች ማለት ናቸው ከዛ ውስጥ የፖለቲካ ፓርቲዎች አንድ የማህበረሰብ ክፍል ላቸው ስለዚህ የኢትዮጵያ ህዝቦች ጉዳይ ነው የሚለው ነገር መጀመሪያ አንድ ላይ እናደርጋለን ሁለተኛ የህዝብ ተወካዮች ምክር ቤት ማለት የገዢው ፓርቲ አባላት ወይም ደጋፊዎች ብቻ ሳይሆኑ የሌሎች ተፈካሪ ፓርቲ አባላትም ጭምር የመረጧቸው የህዝብ ተወካዮች ናቸው ገዢው ፓርቲ ያሉት አባላት ይታወቃሉ ማክሲም 11 ሚሊዮን ምናምናም ይህን ፓርቲ ግን መርጦት ወደ ምክር ቤት ያስገባው በጣም በርካታ ሚሊዮን ኢትዮጵያዊ ነው ስለዚህ የሌሎች ፓርቲ ደጋፊዎች እና አባላትም ጭምር የመረጡት ፓርቲ ነው መንግስት የሆነው ስለዚህ የህዝብ ተወካዮች ምክር ቤት የኢትዮጵያውያን ተወካይ ነው ይህን መጀመሪያ ደግሞ አንደስታንድ ማድረግ አለብን ያን ፓርቲ ተወካይ አይደለም ምክር ቤቱ ስለዚህ የኢትዮጵያውያን ጉዳይ ከህዝብ ተወካዮች ምክር ቤት የተሻለ ኢንተርቴን ማድረግ ማስካሄድ የሚችል አንዳች አካል ኢትዮጵያ ውስጥ የለም እንኳን አንድ የፖለቲካ ፓርቲ እና ጥምረቱ ቀርቶ ማለት ነው ማንም የለም ይሄ ሁለተኛው ፋክት ነው ይህንም ብለን ካል እንግዲህ ቀጥ የማብራራው እዚህ ፋክት ላይ ሆን ነው ነገሮች ልይተን መነጋገር አለብን አዋጅ ነው ችግር ያለበት ወይስ አካሄዱ አዋጁ ከነበረ በቂ የሆነ ቅድም እንዳልኩት በቂ የሆነ ፐብሊክ ሂሪንግ በቂ የሆነ ተሳትፎ ተደርጎበት የፖለቲካ ፓርቲዎች ኮንሰርን ተነስቶ ተቀባይነት ያገኝበት ለምሳሌ ይህንን ኮሚሽን በበላይነት የመምራትና የማቋቋም ኃላፊነት ተሰጥቶ የነበረው ነው ለህዝብ ምክር ቤት እንዲደረግ የተደረገው በፓርቲዎቹ ጥያቄ ነው ተሰምቷል ማለት ነው ይህ ተኳሽ ምክር ቤት ደግሞ ቅድም እንዳልኩት አይነት ተቋም ነው ስለዚህ አሁን እሱ ላይ አደለም ማማተኩር ያለ አካሄድ ላይ ከሆነ ምን ያገር እንችላለን አካሄዱ ላይ እንግዲህ እንደሚታወቀው አዋጅ አለው አዋጁን መስራት አድርገ መነጋገር ያለብን ለምሳሌ ብዙ ጊዜ የሚያነሱት ኢህአዴግ አባል የነበሩ አሁን ምናምን አዋጁ ከሚለው የፖለቲካ ፓርቲ አባል ያልሆነ ነው የሚለው አሁን እኔ ዶክተር ራሄል እንዲነግሩ የሚፈልገው ማን ነው የብልጽግና አባል ወይም ማነው ነው አባል ማነው የአብን አባል ማነው ነው የኦነግ አባል እዚህ ውስጥ ያለ የፖለቲካ ፓርቲ አባል የሆነ ኮሚሽነር አለው ይል አንድ ይሄ ነው ሁለተኛ አዋጁ ላይ መሆኑ አካሄዱ ላይ የተለያዩ ማህበረሰብ ክፍሎች ሀሳብ እንቀበላለን ግን ሁሉም ሀሳብ ደግሞ አይወሰድም የተሻለው አብዛኛው ሱ የሚስማማበት የተሻለ ለሀገር የሚጠቀም ሀሳብ ይወሰዳል የፖለቲካ ፓርቲዎች አንዳንድ እጮች ለምሳሌ ጠቁመው ነበረ እንትን ደረጃ ያልተቀበልናቸዋል መስፈርቱን ከነሱ በተሻለ መንገድ የሚያሟሉ ስላሉ እነሱ አላለፉ ለኢትዮጵያ ኢንትረስት ስንል ማለት ነው እሱ ምናልባት ሊያስከፋቸው ይችል ይሆናል ግን ከኢትዮጵያ ህዝብ ኢንትረስት አይመልጥ የሚነሱ ስለዚህ መስፈርቶቹ ቅ የተቀመጡት መስፈርቶች ያላመዋላ እና የተጣሰ ነው የሚለው ነገር በማስረጃ ቀርቦ እንወያ ባለፈው አንድ የቴሌቪዥን ፕሮግራም ሳይ ነበር ዶክተር ራሄል የቀረቡበትና ኢህአደግ ነው ወደ ብልጽግና የመጣ ነው ስለዚህ የኢህአደግ አባል የነበረ ማለት የብልጽግና አባል የነበረ ማለት ነው ይሄ ምንም ህጋዊ መሰረት የለውም የምናወራው ስለ እውነት ከሆነ ማለት ነው ይሄ ይህን አመለካከት ሊሆን ይችላል የዶክተር አመለካከት ሊሆን ይችላል አመለካከት አለ የሚመራን እኛ ስንሰራ አዋጅ ነው የመራ እንጂ የሰዎችን ግሌ ምን ያስብ ይሆን እያል አንስራም እኛ አዋጁ ምን ይላል አዋጅ ጥስን ከሆነ ይምጣ አልተጣሰም አንድም መስፈርት አልጣስም አንድ ሁለት የኢትዮጵያ ህዝቦች እኳ አስተያየት ሰጥተውበታል አክሰሱን ያገኙ ሰዎች ማለት ነው ሲቪክ ሶሳይቲዎች የሃይማኖት ተቋማት የሀገር ሽማግሌዎች ታዋቂ ግለሰቦች ከክልል ድረስ መጥቶ አስተያየ ሰጥቶበታል እገሌ የፖለቲካ ፓርቲ ባለው ያለ የለም ይሄ ሀሳብ ል እየመጣ ያለው አሁን ከጋራ ምክር ቤቱ ሰብሳቢ ነገራችን ላይ የጋራ ምክር ቤቱ ሰብሳቢ ብቻ ናቸው ይህን እየተናገሩ ያሉት ማንም ሌላ ኢትዮጵያዊ እንደ ተቋምም እንደ ዜጋም ይሄን ያነሳ የለም ሊያነሱበት የሚችል ግራም ስለሌለ ማለት ነው ያው ስለሆነ ሌላው የዚህ የአማካሪ የተባለው አዋጁን በደንብ ነው ከሆነ ስልጣን የተሰጠው ለአፈ ጉባኤ ነው ግን አፈጉባኤው አማካሪ ማቋቋም እንደሚችሉ አዋጁ ይናገራል ማቋቋም ከዚህ አንጻር ሁለት ሶስት ነገሮችን አንስተን እዛ ላይ በደንብ ብናደማ አንደኛ ይሄ መስፈር ተጥሷል የሚል ነገር በማስረጃ ይምጣ በዲስኮርስ ብቻ ይሁን በማስረጃ ይምጣ ሁለተኛ አዋጁ በትክክል እንደሚያስቀምጠው በማንኛውም ጊዜ አዋጁ ላይ የተቀምጡ መስፈርቶችን የማያማሉ ከሆነው ከተገኙ ሊተኩ ይችላሉ ሊነሱ እና ሊተኩ ይችላሉ ክፍት ነው ስቲል ግን እውነት መሆን ግን አለበት በተግባር ያ ነገር የተከሰተ እውነት መሆን አለበት እንጂ የአንድ አካል ፍላጎት ለማ ማለት ብቻ አናደረግም የአብዛኛው የኢትዮጵያ ፍላጎት መሆን አለበት ወይም ደግሞ እውነት መሆን አለበት ሶስተኛ ሁሉ ጊዜ ማሰብ ያለብን ይሄ ሀገራዊ ምክክር ኮሚሽን ቅድም እንዳልኩት የኢትዮጵያውያን ነው እዚህ ውስጥ ፈላጅ ቆራጭ የለም ገዢው ፓርቲም ተፎካሪ ፓርቲዎችም ሌሎችም ተዋናይ ናቸው እዛ ውስጥ እና የኮሚሽኑ ስራ ደግሞ ማደራደር መደራደር ምናምን አይደለም አደራዳሪ አደለም ነግራቸው የኮሚሽኑ አላማውም ድርድር አደለም ንግግር ነው ውይይት ምክክር ነው ይህን ነገር የሚያመቻቸው ናቸው እነዚህ ስለዚህ እንደው ለነገሩ የተለያየ ፐርስፔክቲቭ ያላቸው ሰዎች ይኑሩበት ብለን ነው እንጂ ሁሉንም የፖለቲካ ሀሳቦች የሚወክሉ ሰዎች ይኑሩ አለ የፖለቲካ ሀሳብ የትኛውን ይወክላሉ እያል የምረጥ ናቸው አይደሉም ምክንያቱም ይህንን የፖለቲካ ሀሳብ የሚያንጸባርቅ ሊሰው አለም ዛ የምፈልገው እሱ ተወያይ ነው ሌላ ተነጋጋሪ ተመካካሪ ነው እነዚህ እነዛን የሚያመሻቹ የሚያቀራርቡ ናቸው እነዚህ እንጂ የራሳቸው ፖለቲካ ስታንድ ይዞ የሚከራከሩ አ ሚሽኖሮች ሮል በትክክል መገንዘብ ያስፈልጋል የፖለቲካ ፓርቲዎች በምክክሩ ውስጥ ኤክስክሉሲቭ ሆነው ወይም ደግሞ ዳር ሆነው የሚቀርቡ እገ ይደራደራል እገ ይደራደር የሚ ባለስልጣናት አሉ ብለዋል ይሄ መጠየቅ ያለበት እሱን እየተናገረው ሰው ነው ኢንሉሲቭ አካታሽ ነው የሚለው አዋጁ አካታሽ ነው የምክክር ውስጥ የማይኖር ኢትዮጵያዊ አይኖርም አካታሽ ነው እገሌን በባለስልጣን ስላለ ኮሚሽኑ እንደዚ ያደርጋል ማለት አደለም የማይገናኝ ነገር ነው የሆነ ሰው ነዛ ብሎ ሊሆን ይችላል የመንግስት አይደለም ይሄ ነግራችን ላይ ስለዚህ የማነጋገርባቸው ጉዳዮች የማይካተቱና የማይወያዩ ኢትዮጵያውያን የሉ ይሄ የአዋጁ መንፈስ ነው እኛም በዛ መንፈስ ነው ኮሚሽኑ ስናደራጅ የነበረው ኮሚሽኑ በዛ ደረጃ ነው የሚመራው የሚል ሀሳብ አለኝ ዶክተር ራይል ወደ እርስ ልመለስና አንድ ቅድም በይቆይ የጠየቁት ጥያቄ ነበረ ከአፈ ጉባኤው ና ከምክር ቤቱ ጋር ተያይዞ ባነሱት ጉዳይ ላይ ዶክተር ኖክ ደግሞ ሲያነሱ የነበረው በትክክል ኮሚሽነሮች ውስጥ ማን ነው የብልጽግና አባል ወይም የሌላ ፖለቲካ ፓርቲ አባል የሚል አንስተዋል ዋናው ነገር በተጨባጭ የተጣሰ ነገር አዋጁ ያልተተገበረበት መንገድ ካለ እነሱ ላይ መነጋገር ብንችል ነው የተሻለ የሚጠቅመን ከሚል ሳቤ ነው እነዚህን ጥያቄዎች ማነሳው ባይ ሁክ ኦር ክሩክ ፖለቲካ ፓርቲዎች ሰ ያላቸው ለዚህ ነገር ሜን ስቴክ ሆልደርስ ናቸው ኦቪስ የትም አገር ያለ ልምድ ነው ብልጽግናም ሜን ስቴክሆልደር ሆኖ ነው እየሄደበት ያለው የጋራ ምክር ቤቱ አባል ነው ስለ ፓርቲ ስንል ሁለት አስር ላይ ያ ሁሉ ወጣት ያለቀው ያ ሁሉ ህዝብ ሽማግሌዎች ወጥተው ያንን ስርዓት ከጫንቃቸው ለማውረድ የታገሉት ከኢህአደግ ጋር ነው አደለም አንክድም እነዛ የኢህአደግ አስፈጻሚዎች የኢህአደግ የመግረፊያ አለንጋ ተብለው የሚታወቁ ሰዎች ሁሉ እዚህ አሉ እነዚህን ሰዎች ከትከሻው ለማውረድ ከነዚህ ሰዎች የመግረፊያ አለንጋ ለመትረፍ ነው ያ ሰው የሞተው የቀራቸው ስራ አለ ወይ ሄደው ህዝብ ላይ አሳይን የተደረጉበት በተለይ ብልጽግና ትልቁ ስህተታችሁ ህዝብ ውስጥ ቅቡልነት የሌለው አመኔታ ቤዚክ እሹ ሆኖ ሳለ ያንን ማያመጣ ሰው ማስቀመጥ አይቻልም ግን ለኢትዮጵያ ብሔራዊ መግባባት እንቅፋት ይሆናል ተብሎ ህዝብ ይሁን ፖለቲካ ፓርቲም ይሁን ቅድም እንደተቀመጠው ግለሰብ ዜጋ ይሁን ማስረጃ ማቅረብ የሚችል ሰው ከመጣ ሊወገድ ግድ ነው ይሄ እኮ ማስረጃ እያመጣን እኮ ነው አዋጁ ላይ በትክክልም እንደተቀመጠው የህግ ጉዳይ ያለባቸው በወንጀል የተከሰሱ በፖለቲካም አሁን በምርጫ ቦርድ ተመዝግበው ያሉ ድርጅቶች ውስጥ አባል ከሆኑ እነሱ እነሱ ነው አዋጁ የሚለው ካለ ተጨባጭ ነገር ግን ካለ ተጨባጭ ነገር አዋጁ በብዙ ነገሮች ሁሉንም መንገድ ክፍት ነው የሚያደርገው ስለዚህ በተደራጀ ዶክመንት ያንን ሀሳብ ማቅረብ ይቻላል ህጉም ይህንን አዋጁም ስለሚፈቅድ ኮሚሽኑ ገና ራሱን እያደራጀ ነው ብሔራዊ መግባባቱ ደግሞ ትልቅ ዋጋ እንድንሰጥና በመሰረታዊ ነገሮች ላይ ተግባብተን መሻገር የሚያስችሉንን መንገዶች ለመቀየስ በአዋጁ ላይ የተቀመጡ መርሆች አሉ ለምሳሌ አንዱ መቻቻል ና መከባበር ነው ሁለተኛው ዲሞክራሲያዊ የህግ የበላይነት ነው የአጀንዳዎች ጥልቀትና አግባብነትን የተመለከተ ጉዳይ አለ ሌሎችም በርካታ መርሆች አሉት ነገር ግን ልዩነቶቹን እያጠበቡ ምክክሩ ላይ አትኩሮ ከመሄድ ይልቅ በተለያዩ መንገዶች ኮሚሽኑ ገና ካሁኑ አካሄዱ ትክክል ስላልሆነ እኛ የለንበትም ተሳታፊ አይደለንም የሚል የሚመስሉ አካላት የምናስተውላቸው ነገሮች አሉ ዶክተር ራሄል እንደዚህ አይነት ሀሳቦችን እንዴት ነው የሚገልጿቸው አዋጭስ ናቸው ወይ ትኩረታችን አምብሬላው ምክክሩ ስለሆነ እሱን ማሳካት እንድንችልስ እነዚህ መንገዶች ይመሩናል ወይ ምንድን ነው ሀሳቡ የጋራ ምክር ቤቱ አቋም የማንከፍለው ነገር አይኖርም ይሄን ብሔራዊ መግባባት በአግባቡና በህዝቡ ዘንድ ቅብሉነት ባለው ተአማኒ መልክ ኢትዮጵያን ለማዳን ይሄንን ለማስቻል የማንሄድበት ርቀት አይኖርም እየተጋፋን ፕሊዝ ይሄ ነገር እንዳይቋረጥ እኛን አካቱን ሀሳብ እንስጣችሁ አብረን እንወያይ ብለን እየሄድንበት ነው አሁንም ይሄ ሁሉ ጩኸት ይሄ ሁሉ ትግላችን ሚስ እንዳናደርገው በቃ የጋራ ምክር ቤቱ ኢኒሽቲቭ ነው ሰላሳ አመት እና ብልጽግናን የለመንበት እሹ ነው አሁን ህጉ እሄን ይላል ህጉ እሄን ይላል እናንተ አትሰሙም ህጉ ሊፈታው ያልቻለውን ችግር ነው ያመጣ ነው በልዩነት እዩት የኢትዮጵያ ህግ እኮ ሪስፐክት አርገን መተን ስላልፈታው ህዝቡ ተወያይተው ይፍታ አደለ ያመጣ ነው ስለዚህ ህጉ በተፈለገበትም ሄዶ አልፈታልንምና ና ፕሊዝ ተነጋግረን እንፍታ ነው ወደ ንግግር ይምጡ ህጉን እንደ ምክንያት ለመጠቀም ሳይሆን ለመተግበር ይጠቀሙ እኛ ይሄን የአዋጁን ህግ እኮ ተቀብለናል አሁን ይሄን የአዋጁን ህግ እንተግብር ለወረቀት ብቻ አንጠቀም ወይም ደግሞ ለራሳችን ለመተርጎም ለስብከት በሚመች ነገር አንሂድ ነው እኮ እንጂ ምን እናርግ ስለዚህ የኢትዮጵያ ህዝብ ሊረዳው ይገባል እንዴት እናርግ ብልጽግና እንደ አንድ ፓርቲ በአንድኛው ኬፕ መንግስት ነው በሌላኛው ፓርቲ ነው ስለዚህ ስልጣንም መብትም ማስተባበርም በእጁ ያለው መንግስት በቅንነት ይሄን ነገር ከኛ በላይ ሀላፍነት ወስዶ መፍታት አለበት የመንግስትን ቁርጠኛነት ቁርጠኛነትና ቅንነት ካላገኘ ብሔራዊ ምክክሩ የትም አይደርስም ይሄን ነው ያጣ ነው ከመንግስት እንግዲህ በተናጠል ያንን የፖለቲካ ፓርቲዎች በምክክሩ ሂደት ላይ ላነሳተፍ እንችላለን እያሉ የሚያነሷቸው ነገሮች አሉ ግን አሁን ዶክተር ራሄል ከሚያነሱት ምክንያት በተለየ ምክንያት ነው ይነሱ ኮሚሽነሮቹ ላይ ጥያቄ ያለን ግልትኛ የሚል አይደለም ይነሱ እንደዚህ አይነት ሹ የሚያነሱት አካታች መሆን አለበት አካታች እንዲሆን እንፈልጋለን አካታች ካልሆነ የምንፈልገውን ውጤት አያመጣም የሚል ነው የሚያነሱት ቅድም እንዳልኩት ይሄ ምክክር አካታች መሆን አለበት እዚህ ምክክር ውስጥ የማይካተት አካል የለም የማይነሳም ኢሹ መኖር የለበትም የሚል አቋም ነው ያለው ስለዚህ የፖለቲካ ፓርቲዎች ከዚህ አንጻር ሌሎችም ቢሆኑ ማድረግ ያለባቸው እንግዲህ በተለያየ ምግድ ሞክረነዋል ሪቮሉሽን በአብዮት ሞክረነዋል ነዋል በጥጥቅ ትግል በህግ ሞክረነዋል በጉልበት ሞክረነዋል አልሆነም ስለዚህ እስቲ ይህን ባህል እንቀይረው አሁን ደግሞ የመመካከር የመነጋገር የመቀባበል ባህል ደግሞ ውስጥ እንጀምር ይሄ ሊያዋጣን ይችላል ይሄ ሲሆን ተዋናዮቹ ኤሊቱ ብቻ መሆኑ ይቀርና ማን ይሆናል ማስ ይሆናል ማለት ነው አብዛኛው ብዙሀኑ የኢትዮጵያ ህዝብ ይሆናል ማለት ነው ዋና ተዋናይ ቅንደ የፖለቲካ ፓርቲ ከዛ አንጻር የተናገርኩት የፖለቲካ ፓርቲ አንድ ተዋና ሆነ የሚቀጥለው እንጂ ፍላጅ ቆራጭ የበላይ ምናምን እንደዚህ ዋና አጀንዳ ፈጣሪ ሊሆን አይችልም በምክክር ሂደት ውስጥ በፖለቲካ ፓርቲ ክርክር ውስጥ በምርጫ ምናምን ዋና ተዋና ሊሆን ይችል የፖለቲካ ፓርቲ በሀገራዊ ምክክር ውስጥ ግን አይደለም ደግሜ የመናገር ፈልጋለሁ አሁን ይሄ ዲስሪስፔክት አይደለም እውነት ለኢትዮጵያ የበጀ የፖለቲካ ፓርቲዎች በምርጫ ተወዳድረው አጭርብረውም ተጨርብረውም አይተነዋል ምንም ብለውም አይተነዋል እሱ ሰዎች ሊሆን አልቻለም አሁን ኢትዮጵያውያን ቁጭ ብለ ይልከሩ የሚሉ ስለዚህ ከዛ አንጻር ይህንን እውን ማድረግ የሚችል ሚና ነው መጫወት ያለባቸው የፖለቲካ ፓርቲዎች ትንሿን ነገር በመለጠጥ በማጉላት በማስጮህ ሳይሆን እንደው ሊጮ የሚችል ነገር እኳን ቢኖር ረጋ ብሎ ሰከና አድርጎ ወጤታማ ምክክር ማድረግ የሚቻልበትን ነገር በማምጣት በእውነት ይሄ ደግሞ በእውነት በቅንነት ላይ ተመስርቶ ማለት ነው ይህ ሚና መጫወት አለባቸው ይጫወታሉ የሚል እምነት አለኝ ብዙዎቹ የኢትዮጵያ ፖለቲካ ፓርቲዎች እንደዚህ ፍላጎት እንዳላቸው ረዳሉ የተወሰኑ ሊሩ ይችላሉ እነሱም በጊዜ ሂደት ያ ሁሉም ኢትዮጵያዊ ነው ሁሉም ሀገሩን ወዳ ብለን የምናስበው ስለዚህ ለሚወዳት ሀገራቸው መልካም ነገር ኮንትሪቢ አስተዋጽኦ ያበረክታሉ ለዛም ዝግጁ ይሆናሉ የሚል እምነት ነው ያለው የሀገር ሽማግሌዎች የሃይማኖት መሪዎች ከክልል ከአዲስ አበባ እየተውጣጡ ማለት ነው ታዋቂ ሰዎች በጣም ሀገር ማሻገር የሚችሉ ሰዎች ናቸው የተመረጡት ነው ያሉት የተለየ ሀሳብ ያቀረበ ከዛ ውስጥ የለም ኢኒሽቲቭ የሚ የሚኮስ መንግስት ነው የፖለቲካ ፓርቲዎች አይደሉም የ ይወሰዱት ነገራችን ፓርቲዎች መንግስት ነው ይሄ ነገር ነው ብሎ መንግስት ነው ይሄን ያመጣው እና በአጠቃላይ አሁንታዊ ሚና መጫወት ፍላጎት ያላቸው በርካታ የፖለቲካ ፓርቲዎች አሉ መጫወት የሚችላሉ አንዳንዶች አካታችውን እነቱን ላይ ጥርጣሬ ያለን አካታች መሆን አለበት የሚል ኮንሰርን ያላቸዋሉ እነዚህ እነዚህ ነገሮች በሂደት እየተፈቱ ሁሉም የራሱን ሚና የሚጫወትበት ሁኔታ ይኖራል ና የመንግስት ቁርጠኝነት ጥያቄ ውስጥ የሚገብ አይደለም ኢኒሽቲቭን የሚወሰደው ስሉ የሚያሳየው ይህን ቁርጠኝነት ነው ለማለት ነው ኮሚሽኑ ሁሉን ነገር ወሳኝ አይደለም ሚናው የማመቻቸት ነው በይበልጥ ስለዚህ እሱ ደግሞ ብዙ ርቀቶችን መሄድ ይጠይቃል የምክክር ጉዳዮች የሚባሉትንም ጭምር የሚለየው በእነዚህ መንገዶች ነው ገና የምንመካከርባቸው አገር የሚመክርባቸው ጉዳዮችም ጭምር አልተለዩም በእነዚህ ርቀቶች ውስጥ የሎጂስቲክስ ከጸጥታ ጋር ከተለያየ ጉዳይ ጋር የተገናኙ ስራዎች ከመንግስት እንደሚጠበቁ ምንም ጥርጥር የለውም ዶክተር ራሄል በተለያዩ ሀሳቦ ሲንጸባረቅ ከምንሰማቸው አንዱ በአንድ በኩል የመንግስት ኬፕ በአንድ በኩል የብልጽግና ኬፕ አድርጎ ነው መንግስት ራሱ የሚንቀሳቀሰውእና ለህዝብ ተብሎ ከመጣ ከዚህ ምክክር ጉዳይ ውስጥ እጁን ያውጣ የሚል ሀሳብ ሲያነሱን ይደመጣል ይህንን ስኬታማ በማድረግ ውስጥ መንግስትም ህዝብ ተወካዮችም ሚናቸው የጎላ እንደመሆኑ መጠን እንዴት ነው ከዚህ ውስጥ መንግስት እጁን ሊያወጣ ይችላል ማለት ምን ማለት ነው ይቻላል ወይ ስኬትስ ማምጣት ይችላል ይቻላል ሁሉም ፓርቲዎች መንግስት ይሄን ካስተካከለ በዚህ መልኩ እንሄዳለን በዚህ ባይሄድ ግን ወደ ሌላ አቋም ቤቱ ይደርሳል እና ያን ውሳኔ የምንሰጠው ክቡር አፈጉባኤው አቶ ታገሰ ጫፎና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከመጡና ከነሱ ጋር ከተወያየን በኋላ የጋራ አቋም እንወስዳለን ብለን እየጠበቅን ነው ግን ፈቃደኛ ስላልሆኑ ያው ረዥም ጊዜ ቢወስድም ስቲል ፓርቲዎች አክሽን ያልወሰዱበት እንዴት ነው ያማል ህመማችን ነው የኢትዮጵያን ነገር አውቶማቲካሊ በትንሽ መቁረጥ ስለዚህ ወራትን እያስቆጠርን ነው ምንጠብቃቸው ያለው በዛ አግባብ ቢታይ ምን ያህል ፔንፉል የሆነውን መንገድ እየሄድን እንደሆነ ግልጽ ሊሆን ይገባል ግን ዛሬም ላይ ኮምፕሮማይዝ አንደራረግም ወይ በኢትዮጵያ ጉዳይ ላይ የፖለቲካ ፓርቲዎች ካለባቸው ሀላፍነት በላይ ገዢው ፓርቲ አለበት መንግስት አለበት ገዢው ፓርቲና መንግስት አንድ ስለሆኑ ለምንድን በቀደርኩት ቦይ ብቻ ሂዱ እኔ ልምከራችሁ እንጂ እናንተ አትምከሩኝ ይሄ እኮ አሁን የህዝብ የእኛ ጉዳይ ነው መምከር እንፈልጋለን የእናንተን ምክር ብቻ መስማት አይደለም ስለዚህ ያንን ለሀገሬ ሰይ አለኝ እያልኩ ስለሆነ ሩሙን ክፍት አርጉት እዚህ ፖይንት ላይ በነገራችን ላይ አሁንም ደጋግም የምናገረው ፖለቲካ ፓርቲዎች አካታች ሁን ያሉት እንጂ ኮሚሽነሮች ላይ ጥያቄ ያለን አላሉ በፍጹም አላሉ አካታች ነው ያሉት ስለዚህ እንደዚህ አይነት የተዛባ መረጃ ለህዝብ አንሰጥሩ ሌላው እሺ ምንድን ነው አሁንም ደጋግመን መናገር ያለብን የኢትዮጵያ ህዝብ ማለት ኮ ብዙ ነው በፖለቲካ እይታው በተለያዩ መንገዶች ብዙ ነው የኢትዮጵያ ማለት እና የፖለቲካ ፓርቲ ያሰባሰባቸው ዜጎችም አሉ እዛ ውስጥ የፖለቲካ ፓርቲዎች አሉ ስለዚህ የህዝብ አንድ አካላት ናቸው እንደ አንድ አካል ነው የሚቆጠሩት ማለት ሚና ላቸው ማለት አደለም ደጋግን የተናገር ያለው ሚናቸው ትልቅ ነው ፖዚቲቭ ኤነርጂያቸው ወደዛ ጊድ ካደረጉ ብዙ ነው የሚ ከፈለግ እናስጠጋለ ምናን የሚ የተናገረ የለም እንደዚህ ነገሮች በማዛባት ህዝብን ማታለል ማጨበር ስለማይቻል የፖለቲካ ፓርቲዎች ክርክርም ስላለሆነ ይሄ ስለ ኮሚሽነሩ ሂደት ስለ ኮሚሽኑ ሚና ስለሆነ የተተጋገር ያለ ነው በትክክል ህግን ማስረጃዎችን ያጣቀ ስል ብንናገር ጥሩ ነው ሁለት ነገሮች ናስችል አብቃ አንደኛ አዋጁ ህግ ነው ህግ መሰረት ያደረግን የተሰራው ባይ ኢምፕሊኬሽን ና ባይ ኢንተረስት ባይ ፊሊንግ ምናምን የሚነሱ ጉዳዮች የእኛ ኮንሰርን አደሉም እኛ ህግ መሰረት አድርገን የሰራ ነው እሱ ይጣሰ ህግ ይሄ ነው ተብሎ እስካሁን ድረስ ምን ሽማል ይሄን ማወቅ ያስፈልጋል ሁለተኛ በሂደት የኮሚሽነሮቹ በአዋጅ የተቀመጠው መስፈርቶች ሳያሟሉ ሲቀሩ ወይም ደግሞ እምነት አጉድሏል ተብሎ ሲገመትና ማስረጃ ሲገኝ ሊተኩ እንደሚሹ ተቀምጧል ስለዚህ የእነሱ ሚና ላይ ችግር ካለ የእነሱ ማነት ችግር ካለ በሂደት ታየ በተግባር እየተመዘኑ ሊቀየሩ ይችላሉ መጨረሻ ላይ የፖለቲካ ፓርቲዎች ብቻ ሳይሆኑ ሁሉም ኢትዮጵያዊ ይህንን የምክክር ሂደት እሁል ለማድረግ የተሳካ ለማድረግ አዎንታዊ ሚና መጫወት አለበት ችግሮች በየምዕራፉ ሊያጋጥሙ ቢችሉ እንኳን ችግሮችን ተቀራርበ በመናገር በመፍታት እንጂ በማጉላት በመጓተት ነገሮችን በማዛባት መፍታት አንችልም ና ቅንነት ኢትዮጵያዊነት አብረው ሲጣምሩ የምንፈልገው ነገር ማግኘት እንችላለን ለማለት ነው የማጠቃለያ አንዳንድ ጥያቄ ላንሳ ያው እያወራን ያለ ነው መንገዳችን አካሄዳችን የተለያየ ቢሆን እንኳ መዳረሻችን ምክክሩ በምክክሩ የሚገኝ ሀገር ላይ ያሻግር የሚችል በአብይ ጉዳዮቻችን ላይ ብሔራዊ መግባባትን የሚያመጣልን ሀሳብ ከሆነ ተቀራርቦ መስራት እንዲቻል በምክክር ውስጥ ሚና አለው ከሚባል እያንዳንዱ አካል ነው መደረግ ያለበት ሚበጀንስ የቱ መንገድ ነው ይለውን እና ዶክተር ራይል እሊቱ የፖለቲካ ፓርቲዎችም ህዝቡን ብልጽግና ፓርቲም አንዱ አካል እንደመሆኑ ከብልጽግና ፓርቲም ጭምር ማድረግ ያለብን ነገር መንገዱን እናሳያለን እኛም እንሄድበታለን ህዝቡም ይሄዳል አትሊስት ምሪት መስጠት የግድ ነው በፓርቲዎች የብልጽግና ፓርቲ ካልመራ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ካልመራ ኦፌኮ ካልመራ ኦብነግ ካልመራ ኢዜማ ካልመራ አብን ወዘተ ሀምሳ ስድስቱን ፓርቲዎች ካልመሩ መንግስት ሎጂስቲክስ ፋሲሊቲውን ትቶ በራሱ በሚያስገድድበት እና በሚቀድበት ቦይ መሄድ በጣም አስቸጋሪ ስለሆነ እኔ አሁን እንደ ጋራ ምክር ቤት ሰብሳቢ ሳይ መንግስት ለፓርቲዎች ቦታ አልሰጠም ስለዚህ አሁን እንዴት አርገን ነው ደ ጉድ ጉድዊሉ ከመንግስት መምጣት አለበት ፋንዱም የሎጂስቲክስ ፋሲሊቲውም ታች አስተዳደር እስከ ቀበሌ ድረስ ያለው ሳፖርት የደህንነቱም የሰላም ጥበቃውም ሁሉም በመንግስት እጅ ነው እና መንግስት አሁን ኖ ስካለን ድረስ መንገዱ ዝግ ነው መንገዱ ሲከፈት እንመጣለን እስከዛ። እንዲከፈት ደግሞ እንጠይቃለን ባይከፈት ደግሞ እንደ ፓርቲ መሪ ማለት ምፈልገው ምን ከፍትበት መንገድ ሊኖር ይገባል እሹዎችን ወደፊት ለማምጣት እና ሀሳቦችን የተለያዩ ሀሳቦችን ወደ ጠረጴዛ ዙሪያ ለማምጣት የፖለቲካ እሊቶች የምሁራን እሊቶች የሲቪክ ማህበራት እሊቶች እጅግ በጣም ወሳኝ ናቸው ብቸኛ መንገዶችም ናቸው እኮ በዛ ምክንያት ነው ከህዝቡ ጋር እኩል ራይት እያለን የህዝቡን ሀሳብ ወደ ጠረጴዛ እዚህ በዚህ ደረጃ አሁን ለማምጣት ግን ኃላፊነትና ተጠያቂነት አለብን ከዛ አግባብ መሆኑ በዛ እንዲታይ ማሳሰብ ወዳለው ህዝብ ነፃ ሆኖ መወያየት እንዲችል ኮሚሽነርስ ነፃ ሆነው መስራት እንዲችሉ አላስፈላጊ ኮሚሽነርስ ካሉ መውጣት እንዲችሉ በዛ ዙሪያ መሰራት ይኖርበታል ስለዚህ ሁኔታውን እያየን መጓዝ እያረምን መሄድ ከህዝብም ከፖለቲካ ፓርቲም ከመንግስትም ይጠበቃል አሁንም ቢሆን አልመሸም ብለን ነው የምናስበው መድህ ላይ መስረት ሀገራችንን ሴንትር እናድርግ ብዙ ያላዋጡን ዝም ብሎ ስም መጠፋፋት አሻጥር ኮንስፔሪሲ ምናምን አላዋጠንም አሁን አሁን ቅንነትና እውነትን ይዘን በምክክር ስቲ ደሞች ለማሻገር ሰላማ ለማምጣት ማምጣት ለማልማት ጥረት እናደርግ እያለን ያለ ነው እዚህ ውስጥ የሀሳብ መሪ የሆኑ አካላት ሁሉ የፖለቲካ ፓርቲዎችን ጨምሮ ሚናቸው ከፍተኛ ስለሆነ የተበላሹ ነገሮችን እንኳን ኮንስትራክቲቭ በሆነ ፖዘቲቭ በሆነ መንገድ እያረምን እያስተካከልን ወደ ግባችን ላያስኬድ የሚችል መንገድ ብንሄድ ይሻላል ይህን ማለት እንግዲህ ዲክቴት ማድረግ አይደለም እንዳንድ ኮንሰርንድ ኢትዮጵያዊ ሀሳብ መስጠት ነው ይህን ዲክቴሽን እንዳይኑብኝ ብዬ ነው ስለዚህ በዛ መንገድ ሁላችንም ከኛ የሚጠበቀው ነገር ብናደርግ መልካም ነው ጥቃቅ ነገሮችን እየሰነጣጠቅን የልዩነት ነገሮችን እያበራከትን መሄድ የነበርንበት የለመድ ነው የፖለቲካ ባህላችን ስለሆነ ከዚህ እንውጣ አዲስ የፖለቲካ ባህል እናምጣ ለኢትዮጵያን ፈታኝ የሆነ የፖለቲካ ባህል ነገሮችን ልዩነቶችን በውይይትና በምክር መፍታት ነው እና እስቲ እሱ ዋጥ አድርገን ኢጓችንን ነው ለኢትዮጵያ መስዋዕትነት እንክፈል ቢያንስ ኢጓችንን በማወጥና ለኢትዮጵያ በመስራት እና በማበርከት የሚለው ነገር ለማድረግ ነው ወደፊትም እንግዲህ አዋጁ እንደሚፈቅደው በዚህ ሂደት ውስጥ ታልፈው ደግሞ እንደዚሁ በተግባር የሚወድቁ የሚፈተኑ እና መስፈርቶቹን የሚያጓድሉ ኮሚሽነሮች ካሉ ደግሞ የተስተካከለ ይሄዳል አዋጁ ይፈቅዳል ን በዛ መንገድ ውጤታማ የሆነ ሀገራዊ ምክክር እንዲሆን ከልብ መኛለው የልጆቻችንን ነገ እንስራ በዚህ መንገድ ቅና የሆነ ሀሳባችንን እናበርክት ማለት ነው አመሰግናለሁ ዶክተር ራሄል ባፌ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ እንዲሁም ዶክተር ሄኖክ ስዩም የህዝብ ተወካዮች ምክር ቤት ጽፈት ቤት ምክትል ዋና ስቱዲዮ ድረስ መታችሁ ይህንን የመሰለ ምክክር ስላደረግን ከልብ እናመሰግናለን